በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ በተገባን ሞትና ርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ አጽናኛችን ቅዱሱ የእግዚአብሔር መንፈስ አባታችን እግዚአብሔር መንፈስ ቅዱስ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር ወጥተን እንድንገባ ኖረን እንድንከርም የፈቀደ ያማልክት አምላክ የጌቶች ጌታ የንግስታትም ንጉሳቸው ልዑል እግዚአብሔር የተመሰገነ ይሁን። ዛሬ የአባታችን የአቡነ ተክለ ሃይማኖትን ታሪክ እንነግራችኋለን። ይህ አክሱም ቲዩብ ነው። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ አዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔርያ መጋቢት 24 ቀን ተጸንሰው ታሳስ 24 ቀን በ1197 ዓመተ ምህረት ተወለዱ። ጻድቁ በተወለዱ በሶስተኛው ቀን ከእናታቸው ቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ድቁናን ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15ና በ22 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ወይም ጌርሎስ ድቁናን ቅስናን ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ያገለግሉ እንደነበር በዚህ ይታወቃል። ከዕለታት ባንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናንነት የማይህ ጌታዬ ማነህ? ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ካንተም የማልለይ እናትህንና አባትህንም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታ ሆይ አንተ ማነህ? ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬህ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደግኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናትህ በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት፣ በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነትህ ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም ይህን አደርጋለሁ አላቸው። ይህንን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴንም መስማቱ ነው። አንተን እምቢ ያለ
እኔንም ቢማለቱ ነው የላከኝ አባቴንም እንቢማለቱ ነው ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር ከሐዋርያትም ሹመትን የተቀበለ ጳጳሱ ተሾመና ተሽር ተተክልና ተነቅል ዘንድ ስልጣንን ሰጠ ይህንንም ያደረኩልህ የጳጳሱን ቃል በመናቅ ሳይሆን የፍቅሬን ጽናት ባንተ ገልጽ ዘንድ ነው እንጂ ሐዋርያት ወዳልደረሱበት ህዝብ በመምህርነት ልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ አንተም በማናቸውም ሥራ ከእነርሱ አታንስም አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሆንህ ሁልጊዜ ከአንተ አይለይ በምትሄድበትም ጎዳና ሁሉ እርሱ መሪ ይሆንህ እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው ከእርሳቸው ተሰወረ ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሰው ሆኑ ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን ለድሆችና ለጦማ ዳሪዎች ሰጥተው ጨረሱ ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ ከክህደት ወደ ሃይማኖት ስለመለሱት በዚህም የተነሳ ለኢትዮጵያውያን ብርሃን ተብለዋል በዚህም መሠረት ከ1219 ዓ.ም እስከ 1222 ዓ.ም በከተታ 3 ዓመት ወንጌልን አስተማሩ ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጸሙ ከ1223 እስከ 1234 ዓመተ ምህረት ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ህዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል ቤተክርስቲያንንም አንጸዋል በዚሁ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ህዝቡን በማሳት የሚቀመጥበትን ዛፍ በተአምራት ከስሩ ነቅለው አፍልሰውታል ከ1234 እስከ 1244 ዓመተ ምህረት ባለው ጊዜ ደግሞ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ሥርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ሥራም ሲያገለግሉ ኖሩ ከ1244 ዓመተ ምህረት እስከ 1254 ዓመተ ምህረት አባ ኢየሱስ ሞአ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቶ በመግባት የአገልግሎትና የትሩፋት ሥራን በማብዛት የምንኩስና ተግባራቸውን በመቀጠል ከፍጻሜ አድርሰዋል በአባ ኢየሱስ ሞአ እጅም የንጽህና ምልክት የሆነውን የምንኩስናን ቀሚስ ተቀብለዋል ከ1254 ዓመተ ምህረት እስከ 1266 ዓመተ ምህረት ወደ ትግራይ ሄዶ ከአቡነ አረጋዊ ገዳም ደብረ ዳሞ ገብቶ በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒና መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው ቅዱስ አባታችን ግን በዚህ ጊዜ 6 የብርሃን ክንፎች ተሰጣቸውና እየበረሩ ክንፎቻቸውን እያማቱ 3 ምዕራፍ ሄደው ሲያርፉ አበምኔቱና መነኮሳቱ አይተዋቸው እጅግ ተደስተዋል አባታችን ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞአ ቆብና አስኬማን ሰጥተዋቸዋል ከዚያም ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል ከ1266 እስከ 1267 ዓመተ ምህረት
ለአንድ አመት ያህል የትግራይን ገዳማት በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብጽ በመሄድ በዚያ ያሉ ቅዱሳት መካናትን ጎብኝተው መጥተዋል። ከዚህም በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበውበት በተአምራት ገድለውታል። በቦታው ላይ በ40ቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገንብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው አቁርበዋቸዋል። ከ1267 እስከ 1289 ዓመተ ምህረት ባለው ጊዜ ደግሞ በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱን በፊት ሁለቱን በኋላ ሁለቱን በቀኝ ሁለቱን ደግሞ በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር እድሜያቸው 92 ዓመት ሆኗቸው ነበር። ከ1289 ዓመተ ምህረት እስከ 1296 ዓመተ ምህረት ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። በ7 ዓመታት ውስጥ ጥቂት ውሃ የቀመሱት በ4ኛው ዓመት ብቻ ነበር። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግሥት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግሥት ልብስ አለበሳቸው። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን አቀዳጃቸው። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋን ኢትዮጵያን ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳምህ፣ በ7 ዓመታት ቁመህ የአንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙ ጾም ጸሎት ስግደትህ፣ ስለ ልብህ ንጽህናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘክር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ሥጋቸውም ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ሥጋ ከዚህ ይቀበራል፣ ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች፣ በዚህም ስፍራ በስምህ ታላቅ ቤተ ክርስቲያን ልጆችህ ሰርተው ሥጋን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። አቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ሥጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው፣ እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሆኑ አሉ። በዚህም ጊዜ የዱር አራዊትና አእዋፍ በአባታችን ቃለ ግዝት ከታሰሩ ከ18 ዓመት በኋላ ተፈቱ። ይህንንም ተናግራ አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉም ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቱ ለዕለት ምግብ ጥቂት የእርሻ ሥራን በመሥራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አስቦ ገና ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎችም አትክልትን የሚያጠፉ ሁሉ የዘሩትንና የተከሉትን እያበላሹ አስቸግሯቸው፣ ለብፁዕ አባታችንም አትክልቶቻችንን አጠፉብን ቢሏቸው፣ ቅዱስ አባታችን እኛ ወደ ቤታቸው መጣንባቸው እንጂ እነርሱ አልመጡብንም ተዋቸው።
እንደኛ ስጋውያን ደማውያን ናቸውና ተዋቸው አንግፋቸው አሏቸው። እየቆዩ ግን አውሪዎቹ እየበረቱባቸው ከልካቸው አለፉ። በአንዲት ቀን ቅዱስ አባታችን ሲመለከቱ አንድ ዝንጀሮ መጥቶ የመበለቲቱን እጅ ይዞ ያዘችውን ነጥቆ ወሰደባት። በኃይለም ስለደበደባት ጮኸችና መነኮሳቱ ደርሰው አስጣሏት። ቅዱስ አባታችንም ይህን ግፍ ከተመለከቱ በኋላ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወገዟቸው። ከዚህችም ቀን ጀምሮ አእዋፍና አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ረፍታቸው ግን ያች መነኩሴት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። እሳቸውም ካረፉ በኋላ በበነገታው ልጆቻቸው አዝመራውን ቢመለከቱ አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞች በቀን በጅቦች ተበልተው ተገኙ። ጻድቁ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድሞ ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸውም ሲናገሩ ለዓለም ጨው ለራሴ ግን አልጫ ሆንኩ፣ ለዓለም ብርሃን ለራሴ ግን ጨለማ ሆንኩ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን መልሳለሁ እያሉ በፍጹም ትህትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና አሁንም አባታችን የከበረች ቅድስት ነፍሳቸው ከሥጋቸው ሳትለይና ይህን ዓለም በሥጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ አኖረውልናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ሥጋንና ደምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱ። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውንም ካልተከተላቸው ልጆቻቸው አትባሉምና፣ በመከራቸው ካልመሰላችኋቸው በደስታቸው አትመስሏቸውምና፣ በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትሕርምቱም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ፣ የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና። ዓለምንም በዓለም ላይ ያለውን ሁሉ አትውደዱ፣ ዓለሙም ፈቃዱም ኃላፊ ነውና። የእግዚአብሔርን ፈቃድ የሚያደርግ ግን ለዘለዓለም ይኖራል። ልጆቼ ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የሥጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። አባታችን ይህንንና የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከሯቸው በኋላ ቅድስት ነፍሳቸው ከሥጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግል እናቱና ከቅዱሳን መላእክቱ ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ መንበር ፊት ሰገደች። ወስደውም አስቀድማ በሕይወተ ሥጋ ሳለች ወዳየችው የዘላለም ርስቱ አስገቧት። ጌታችንም በዓይን ያልታየ በሰውም ሕሊና ሊመረመር የማይችለውን ትልቅ
የመንግስት አዳራሽ አወርሳቸውና የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሳቸው። በአምስቱ መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾማቸው። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ክብር አባታችን ተክለ ሃይማኖት ሳይደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያስገቡትም። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ትጮሃለች። ብዙ አባታችንም ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆን ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እንሆኝ ይላታል። ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። የቅዱስ አባታችን በዓላት እነዚህ ናቸው። መጋቢት 24 ቀን 1196 ዓ.ም ምህረት ጽንሰታቸው፣ ታኅሳስ 24 1197 ዓ.ም ምህረት ልደታቸው፣ ኅዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴን መንበር ያጠኑበት ሲሆን ጥር 4 ቀን 1289 ዓ.ም ምህረት ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የረፍታቸውን ቀን ይዞ በዚሁ በጥር ወር በ24 ይከበራል። ነሐሴ 24 ቀን 1296 ዓ.ም ምህረት ረፍታቸው፣ በግንቦት 12 ቀን በ1353 ዓ.ም ምህረት ፍልሰተ አጽማቸው ነው። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የግባልኝ ቃል ይፈጸም ዘንድ ስጋዬ የሚፈልስበት ደረሰ፣ ቀኒቱንም በምስጋናና በጸሎት መንፈሳዊ በዓል አድርጉ፣ እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ፣ ሄደ ለ12 መምህራንና ለልጆቼ ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርካለን። ምልክት ይሆንህም ዘንድ በሚመጣበት ጊዜ የጠፋው የመቅረዝ መብራት ይበራል አሉት። ከዚህም በኋላ አቡነ ሕዝቅያስ በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸውን በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣም በዚያች ቀን በሰማይ ለመልጃ አባቴ እንዳይለው እርሱም ልጄ እንዳይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰብስበው መጥተው የቅዱስ አባታችንን ሥጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው ሦስት ጊዜ መቅደሱን አዙረው በዓሉንም አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህም ጊዜ ብፁዕ ወቅዱስ አባታችን አቡነ ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ጎግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆንም በዓሉን ያከብር የነበረውን የተክለ ሃይማኖትን የጸጋ ልጆቻቸውን ሁሉ ይባርኩ ነበር። ጸሎታቸውና በረከታቸው ረድኤታቸውና ምልጃቸው በመላው ሕዝበ ክርስቲያንና በቅድስት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን አገልጋዮች ሁሉ ላይ አድሮ ለዘላለሙ ይኑር። ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይህ አክሱም ቲዩብ ነው።